ከጀርባ ጠላት እስከትናንትና ድረስ ያዘው ተራራ ነው። አሁን ሙሉ በሙሉ አስጠቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካዛክስታን ይዘናል። ዛሬ ጭፍራንና ቡርቃንን ይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደ ኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጥሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘ ነው እንድላይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለ ነው። ውጤቱም በጣም ጥሩ ነው። በርቱ። ሻሎም ሚዲያን ሰብስክራይብ፣ ላይክ፣ ሼር እና ኮሜንት በማድረግ ቤተሰብ ይሁኑ።